ማንም ሰው የሸርሙጣ ልጅ ብሎ እንዲሰርበኝ አልፈልግም። እናቴን ማንም እንዲነካብኝ አልፈልግም። ራሴን በፈለጋችሁት መንገድ መናገር መሳደብ ትችላላችሁ። ሶሻል ሚዲያ እስከወጣሁ ድረስ ብዙ ነገር እችላለሁ፣ ግን እዚህ ጋር የኔን ባክግራውንድ ስላወቃችሁ ምናልባት ጓደኛ መስላችሁ ቀርባችሁ የምታውቁ ሰዎች ልትሆኑ ትችላላችሁ ብዬ አስባለሁኝ። የኔን ደካማ ያወቃችሁ እኔን ለመንካት ከሆነ ያሰባችሁት ይሄ መጨረሻ የምናገረው ንግግሬ ነው። የመኖሬን ምስጢር የተስፋዬን ጸጋ የሕይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከጅም አያመልጠኝ ለራሴው ጠበቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ድምጼ ይሰማል ብዬ አስባለሁኝ። ድምጼን ቀስ አድርጌ ነው ሰው እንዳይረብሽ ብዬ ነው። ሁላችሁም በያላችሁበት የአላህ ረህመት እዝነት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ሁሌ የምለቀው ቪዲዮ እንዲደርሳችሁ ተፈልጋችሁ የኖቲፊኬሽን ምልክቷን ማጥቆርም አትርሱ። ዛሬ በጣም ተናድጃለሁኝ። የተናደርኩበት ምክንያት እንግዲህ መግቢያ ላይ እንዳያችሁት በሰኪና ነው። ትናንትና የሰኪና ቪዲዮ አይቼ ሙሉውን እስኪያልቅ ድረስ ወላሂ አልቅሻለሁኝ። በጣም ከባድ ነው። ሰው ጓደኛ ነኝ ብሎ ቀርቧችሁ የራሳችሁን ባክግራውንዳችሁን ካጠና በኋላ በተለያየ አካውንት በተለያየ ፌክ አካውንት እየገባችሁ የምትሳደቡ ብዙ ጊዜ እኔ ስትሰርቧት አያለሁኝ። ኮመንታተር ላይም ስትሰርቧት አያለሁ። እሷን ስደቧት፣ ምናልባት አስቀይማችሁም ሊሆን ይችላል። እኔ ብቻ ታስቀይማለ ብዬ አላምንም። የተሰማትን ወታ ትናገራለች። እሷ ሀቅን ሳተናገረች በአሁን ሰዓት ሀቅ የሚናገር ሰው አይወድም አይወደድም። ግን የተሰማትን ስሜት ሶሻል ሚዲያ ላይ እስከወጣን ድረስ የተሰማንን ስሜት የመናገር መብት አለን። ነገር ግን ቢላህ አለይኩም እንዴት እናትን ተሰርባላችሁ? የራሱን እናት የሚያዋርድ የራሱን እናት የሚሳደብ ነው ብዬ አምናለሁኝ። የሚሳደብ ሰው እናትን የሚሳደብ በእናት እኮ እዚህ ዓለም ላይ ያላችሁ አይደለም ከአላህ በታች የእናንተ መከታችሁ ስትከፉ የምታዋ የምታለቅስ እሷ አትበላ ልጆቿን የምታበላ ለራሷ የተቀደደ ልብስ ለብሳ ልጆቿን የማታለብስ ከሌሎች እንዳያንሱ ብላ ያሳደገች እናት ናት። ሌላውን ተው፣ 9 ወር አርግዛ 2 ዓመት አጥበ ያጠባችሁን ተውትና እናንተ እላዋ ላይ እስካሁን ድረስ እስቲ እናቱ ጋር ከእናቱ ትከሻ ያልወረድ ያለ ይወረድ ያለ የለም። እስቲ አንድ ቀን ለአንድ ሳምንት ስልክ ሳትደውሉላት ዋሉ። ልጄ ምን ሆና ይሆን ልጅ ምን ሆና ነው ዝም ያለችኝ እያለች የምትጨነቅ እናት ናት። እናት ለልጆቿ በጣም ብዙ መስዋዕት የምትከፍል ናት። እናትን በባካችሁ አትስደቡ። እናትን እሷን አጥፍታ ሊሆን ይችላል ስደቧት፣ ግን ቤተሰብ ላይ አትምጡ። በሰው ደካማ ጎን እየገባችሁ አትሳደቡ። በእናታችሁ በፌካ አካውንት እየመጣችሁ አትሳደቡ። እስቲ ወንድ ከሆነ በዋና አካውንት እየመጣችሁ ተሳደቡ። ደግሞም ስትሳደቡ ለእናት ያላትን የእናትን ክብር ዝቅ አታርጉ። እናት በጣም ክብር ያላት ናት። እናት ልትታዘዟት ነው እንጂ ልትሰርቧት አይደለም። እናት ልትንከባከቡ እንጂ ልትሰርቧ አይደለም። በጣም ስሜታዊ ሆኛለሁ። ብዙ ብላችሁኝ እኔ እንደናንተ ተሳድቤ አልመልስም። ለእናንተ ለተሳዳቢዎች እሷ የተሰማትን ሶሻል ሚዲያ ላይ መታ ትናገራለች። በዛ ልትሰርቧት ትችላላችሁ። እሷን ስደቧት። የሰው ልጅ ደግሞ ሶሻል ሚዲያ ስተወጣ ድረስ የተሰማውን ስሜቱን አውቶ ለመናገር ነው። አለቅ እሷን እንደለመዳችሁ አትሰርቧት ትችላላችሁ፣ ግን ቤተሰብን አትስደቡ። እናት አባትን አትስደቡ። ወላሂ እውነቴን ነው። በጣም ያማል። እናትን ስትሰርቡ እኔ እሷን ቪዲዮ ይሳል እኩል ከእሷ ጋር አልቅሻለሁ። ለእናት ክብር ይኖራችሁ። ቢላህ አለይኩም በሽታ ተፈልጎ ነው የሚመጣው። እሷ ታመመች፣ አዎ አሳክሙኝ ብላ ተናግራለች። ራበኝ ብላ ተናግራለች። አልተናገረችም እኮ እናንተ ምን ነው እንደዚህ አረገ ተመሽ ተወሽቀሽ ቤት ውስጥ ብር ላኩልኝ አለቻችሁ? የቤት ክራይ ክፈሉልኝ አለቻችሁ? እየራበኝ ነው ቀለብ ግዙልኝ አለቻችሁ? አሞኛል አሳክሙኝ እርዱኝ ብላ ተናገረች አልተናገረች? በሽታዋን እሷ ለራሷ ትታመምበት፣ ራሷ በሽታዋን ታስታ። በሽታ ፈልገ ነው ሳይሆን የሚመጣው አላህ የሚሰጠን ነው። ዛሬ በተናገርሽበት አፍሽ ወይም አፍህ ነገ ጧት አንቺ አለመታመምሽ ወይም ደግሞ አልጋ ላይ አለመተኛትሽ ምንም ዋስትና የለሽም። በአላህ እጅ ነሽ።
እሷም አላህ የሰጣት ናት። አላህ የሰጣት ናት። በሽታዋን አሟት ከሆነ አላህ ያሽራት። አሳክሙኝ ብላ አልመጣችም። እርዱኝ ብላ አልመጣችም። ለምን የሰውን ስሜት ለምን ትጎዳላችሁ? በደካማ ጎን መታችሁ ሰውን ለምን ለማሸማቀቅ ትሞክራላችሁ? ከዚህ በፊት በቻናሏ ነበር የመጣችሁት፣ አሁን ደግሞ በግል ህይወቷ። በቻናሏ ስትመጡ እኔ ምንም አይነት ቪዲዮ አልሰራሁም ነበረ፣ አልተመቸኝም ነበር፣ እናዘጋለን አላችሁ፣ ሪፖርት አረጋችሁ፣ ያ ሁሉ አልተሳካላችሁም። ከሚዲያ ምድረገጽ ልታወጡ አትፈልጋችሁ ነው፣ ግን አልተሳካላችሁም። ዛሬ ደግሞ በግል ህይወት መጣችሁ። ስለ ሰው ህይወት እሷ እንደፈለገች ትኑር፣ ብትፈልጋት ትስራ። ብትሰራ እኮ እሷን ነው የሚጠቅማት እንጂ የሚጎዳት እንጂ እናንተን አይደለም። ምን አገባችሁ ስለ እሷ መስራ መስራት አለመስራት። እራበኝ ብትብላ አልመጣች፣ ቢርባትም እሷ ነው የምትጎዳው፣ እናንተ አትጎዱም እኮ። ታመመች፣ አስታሙኝ አሳክሙኝ ብላ ብር አዋጡልኝ ብላ ግሩፕ ክፈቱልኝ ብላ አልተናገረች። በቃ ባካችሁ፣ በሽታም አላህ ነው የሚሰጠው፣ ሰው ፈልጎት አይደለም እኮ የሚመጣው። እንሻአላህ ሌላ ምንም አልልም። የተሳደብከው ሰው ወይም የተሳደብሽው ልጅ ወልደሽ ቅመሽው። ቤተሰቦች እናቶች የሚራገሙት ወልደሽ ቅመሽው የሚባለውን እርግማን አታውቁትም። ትልቅ በሽታ ትልቅ እርግማን ነው። ይቺ የተሳደብሻት ቃል በገዛ ልጅ ሲደገምልሽ እንሻአላህ ታገኘዋለህ ወይም ታገኘዋለሽ። በሽታ ደግሞ ነገ ጧት በአንቺ እንደማይመጣ ምንም ዋስትና የለሽም። በሽታ ሰው ወዶት የሚያመጣው ሳይሆን አላህ የሚሰጥ ነው። እና ስለተሳደባችሁ የሆነ አንዳንድ ጊዜ ስድብ እኮ ስድብ ስትሳደቡ ዲግሪ ትምህርታችሁን የጨረሳችሁት በስድብ ነው የሚመስለው። ወላሂ ላዚም በቃ ብዙ ትምህርት የወሰዳችሁ ነው የሚመስለው። እዛ ሀገር መተን እዛ አማርኛ ትክክለኛ አማርኛ በደንብ የማታነብ ሁላ ስለ ፊደላቶች በደንብ የማታውቁ ሁላ እዛ ሀገር መታችሁ ነፃ ነገር ተገኘ፣ ነፃ ዋይፋይ፣ ሁሉን አይነሽን የገለጽሽ ሁላ እዚህ መታች። በቃ ሌላ ምንም ሰው መሳደብ በስድብ ብቻ ዲግሪ የጫናችሁ ማለት ነው። እኔን ስደቡኝ አልኳችሁ፣ ግን ቤተሰብን አትስደቡ። እሷን ስደቧት፣ እሷ ልታጠፋ ትችላለች። ስደቧት፣ ትችለዋለች። ሚዲያ ላይ የወጣ ሰው ሊሰደብም ሊሆን አንድ ሊሰደብ አንድ ሊደገፍ ነው። ስደቧት፣ ግን በእናት አትምጡ። ወላሂ በእናት አትምጡ። እኔ በእናት የመጣ ሰው በጣም በህይወት የማልደራደርበት ነገር ቢኖር ሁሉ እና በእናት የመጣ አልደራደርም። እና በእናትን አትስደቡ። የሰኪና እናት ማለት የኔ እናት ናት። የሁሉም ለአል እዚህ ዓለም ላይ ያለች እናት የሁሉም እናት አንድ አይነት ስሜት ነው ያላት ለልጆቿ። አብዛኞች የገጠር ሰዎች በጭስ ታፍና ምግብ ለመስራት ግብርና ስራ ሂዳ እጇ ስትቆስል ትከሻዋ ስትደማ የምትሸከምበት ልጆቿን ለማስደሰት ከሌሎች ልጆች እንዳታንስ እያለች የምትፈጋ እናት ናት እናት ማለት። ስለዚህ እባካችሁ እናትን ቤተሰብን አትስደቡ። እናትና አባትን አትስደቡ። ያንን ሰው ተጠላችሁት፣ ያንን ሰው ብቻ ስደቡ። በደካማ ጎኑ እየገባችሁ ለማሸማቀቅ አትሞክሩ እባካችሁ። ለሃይማኖት ገባችሁ፣ ስለ እምነት ገባችሁ፣ በሃይማኖትና እምነት ልታጋጭ ነው አላችሁ። እሷ የተሰማትን ትናገራለች። እናንተ በወሰዳችሁበት ቦታ ውሰዱት። የተሰማትን ስለተናገረች አደንቃታለሁ። ጎበዝ ናት፣ ትችላለች መስራት። የእሷን ያክል መስራት ስላልቻላችሁ ብቻ ሰውን ለመጣል የተነሳችሁት። እና እባካችሁ ተሳዳቢዎች፣ ያንን ሰው ከጠላችሁት እሱን ብቻ ስደቡ እንጂ ወላጅን አትስደቡ። በእርግጥ የሚያውቁ ሰው ናቸው ይህን ስድብ የሚሳደቡት። የማያውቁ ሰዎች እንደ ማንኛውም ኮመንታተር ጽፈው ተሳድበው ነው የሚሄዱት። ግን የሚያውቁ ሰው በተለይ ምሳሌ ነው ያለሁኝ፣ እኔን እስከ አባቴ ስም ጠርተው የሚሳደቡ ሰዎች እኔም በደንብ ጠንቅቀው የሚያውቁ ሰዎች ናቸው እንጂ ዩቱብ ላይ የሚያውቁ ሰዎች አይደሉ። ዩቱብ ላይ የሚያውቁኝ እኔን ስሜን እኔን ነው እንጂ የሚያውቁት ቤተሰቦችን አያውቁ። እነዛ ግን ከነ አባቴ የሚሰርቡ ሰዎች ከነ እናቴ የሚሰርቡ ሰዎች እኔም በደንብ ባክግራውንድ የሚያውቁ ናቸው። እና እናንተ ተሳዳቢዎች መቼም እንጀራ እንደማይወጣላችሁ ይህን እወቁ። ሁሉም እንደዚህ እየወጣ ሲሰርባችሁ ሰው መሳደብ ሳይሆን እናንተም እየተሰደባችሁ እንደሆነ እወቁ። የሰው ልጅ ያጠፋል እኮ
አጠፋም አይባልም። ስህተት ይኖራል፣ ይህ አይኖርም። በመስደብ ነው የሚመልሱት። ምከሩት። እናንተ ስትሳደቡ፣ እኔን ስትሳደቡ እናንተ መለሳችሁኝ ማለት ነው ወይስ እኔ ወደ ጥመት እየመራችሁኝ ነው? ይሄንን ግቡ እወቁት። እባካችሁ እባካችሁ በተለያየ አካውንት እየመጣችሁ የምትሳደቡ ልቦን፣ ሌላ ምንም አልሰጣችሁ፣ ልቦን አይስጣችሁ። ሰኩዬ አይዞሽ፣ አብሽሪ። ሁሉም ለበጎ ነው፣ ሁሉም ለኸይር ነው። አላህ አፍያሽን ይስጥሽ። ለሰው አትጨነቂ፣ ለሰው አታልቅሽ፣ ወላሂ አታልቅሽ። ሁሉም ለኸይሩ ነው። አንዳንድ ጊዜ ዱንያ ላይ ብዙ ፈተናዎች ይኖራሉ። እነዛ ፈተናዎች ያልፋሉ ብለሽ ጀግና ሆነሽ ጠንካራ ሁኝ። ይሄ ነው ብቻ ነው የምልሽ። አይዞሽ የኔ ውድ እህት፣ አላህ ይጠብቅሽ፣ አላህ ከክፎች ሁሉ ይጠብቅሽ። እና ውድ ሀገር ልጆች ቪዲዮውን ከወዳችሁት ይሄን ቪዲዮ ላይክ ሸር አድርጉት። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።